አሸባሪ ትህነግ የጦር መሳሪያ ጭኖ የኢትዮጵያን አየር ክልል ጥሶ የገባሮ ፕላን በኢትዮጵያ አየር ኃይል መመታቱን የሀገር መከላከያ ሰራዊት አስታወቀ የኢትዮጵያን መዳከም የሚፈልጉና ለዚሁም ለዘመናት የሚንቀሳቀሱ ትህነግን በመደገፍ ላይ የሚገኙ ታሪካዊ ጠላቶች ንብረት እንደሆነ የሚታመን አውሮፕላን ለሽብር ቡድኑ የጦር መሳሪያ ጭኖ በሱዳን አልፎ የኢትዮጵያን አየር ክልል ጥሶ ሲገባ በጀግኖ አየር ኃይል ተመትቶ ወድቋል ሰራዊቱ የሀገር ወሎ ለማስከበር ከመቼውም ጊዜ በላቀ ሁኔታ ዝግጁ መሆኑም ተገልጿል በሀገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ የመከላከያ ኃይል ስምሪት ሀላፊ ሜጀር ጀነራል ተስፋያ እያሌው ላለፉት በርካታ ወራት ከፍተኛ ወታደራዊ ዝግጅት ሲያደርግ የቆየው አሸባሪው ትነ ካለፉት ሁለት ሳምንታት ጀምሮ ሀይሉን ለውጊያ ሲያስጠጋ ነበር ብለዋል በየጊዜው ተኩስ እየከፈተ የሀገር መከላከያን ሲተነኩስ መቆየቱንም ነው ያነሱት ሜጀር ጀነራሉ በሱዳን አድርገው የአየር ክልላችን ጥሶ በሁመራ ሰሜናዊ ክፍል በኩል ወደ ትግራይ ሊያልፍ የነበረ ና ለአሸባሪ ቡድኑ የጦር መሳሪያ ሊያቀብል የነበረ አውሮፕላን በጀግናው አየር ሀይል ትላንት ምሽት አራት ሰዓት ላይ ተመትቶ ወድቋል የኢትዮጵያን ለዋላዊነት ለማደፍረት የሽብር ቡድኑን እየጋለቡ ያሉ ሀይሎች ቢኖሩም የሀገር መከላከያ ሰራዊትና ኢትዮጵያን ሀገራችን ለማስከበር በተጠንቀቅ ላይ መሆናቸውን ጠቅሰዋል በቀጣይም የሽብር ቡድኑ ሀገር የማፍረስ ህልሙን ትቶ ወደ ሰላማዊ መፍትሄ ካልመጣ እስከ መጨረሻው እርምጃ ለመውሰድ ሙሉ ዝግጅት ማድረጉንም ተናግሯል ዘገባው የኢትዮጵያ ዜና አገልግሎት ነው